ሰላም ተናስተለን የተወደዳችሁ የሀገሬ ቴሌቪዥን ተከታታዮች እንደምን ቆይታችኋል? ከሀገሬ ቴሌቪዥን ወደ እናንተ የሚደርሰው ሀገሬ ዜናችን ተጀምሯል። ዜናዎቹን እያቀረብኩኝ ሳምሶን ግርሉ አብሬያችሁ ቆይታ አድርጋለሁ። ከኛ ጋር ሆኖ ቀዳሚ ወደ ምናደርገው ርዕሰ ጉዳያችን ስንሻገር ኢትዮጵያ ከምታመርታቸው የግብርና ምርቶች ቀላል የማይባል መጠን ምርት በየአመቱ ለብልሽትና ለብክነት ይጋለጣል ተባለ። የግንዛቤ እጥረት አብዛኛው ገበሬዎች ቴክኖሎጂዎችን ባለመጠቀማቸው እንዲሁም ያቀማመጥና ያጫጫን ሁኔታ እንደመንስኤ ተነስቷል። ዮሴፍ ከበደ ተመልክቶታል፣ ለሚከተለው ይቀርባል። ኢትዮጵያ የግብርና ምርቶች ፍላጎቶችን ለማሟላት ምርቶችን ከውጪ ጭምር ታስገባለች። በዘርፉ ላይ ጥናት ያደረጉ ባለሙያዎች ደግሞ ሀገራችን ከምታመርታቸው የግብርና ምርቶች ቀላል የማይባል መጠን በየአመቱ ለብልሽትና ለብክነት እንደሚጋለጡ ይናገራሉ። የኢትዮጵያ ህብረት ስራ ኮሚሽን የግብርና ምርቶች መጓጓዣና ማከማቻ ስርዓትን ለማሻሻል ግብርና ሚኒስቴርን ጨምሮ ከሚመለከታቸው ተቋማት ጋር የምክክር አውደ ጥናት አካሂዷል። በመድረኩ የድህረ ምርት አያያዝን በተመለከተ ያደረጉትን ጥናት ያቀረቡት በጅማ ዩኒቨርሲቲ የድህረ ምርምር ባለሙያ ፕሮፌሰር አሊ መሐመድ ኢትዮጵያ በየአመቱ በሚባክነውና በሚበላሽው ምርት ሳቢያ ለከፍተኛ ኪሳራ ተዳርጋለች ብለዋል። በአመት ቢያንስ 283 ቢሊዮን ብር የሚሆን ኢትዮጵያ ታጣለች። እሱ ብቻ ሳይሆን ወደ 12 ሚሊዮን ቶን የሚሆን እህል እያጣን ያለነው። ይሄ ደግሞ 46 ሚሊዮን የሚሆን ሰው ሊመገብ የሚችል ነው። እኛ ደግሞ በአመት ከ8 እስከ 10 ሚሊዮን የሚሆን ሰው እርዳታ እንሰጣለን። ያን እርዳታ ስንሰጥ ግማሹን በእርዳታ ከውጭ ተሰጠን ነው፣ ግማሹን ደግሞ ገዝተን ነው። ስለዚህ የሚባክነውን በእናስቀር ኖሮ ከውጭም አንገዘም ከውጭም ደግሞ እርዳታን ጠይቀም ማለት ነው። ይህ ችግር ሌሎች ሀገራትንም ይፈትን እንደነበርና በወሰዱት ፈጣን እርምጃ በከፍተኛ ሁኔታ እንደቀነሱት የሚናገሩት ፕሮፌሰሩ ኢትዮጵያም ለጉዳቱ ትኩረት በመስጠት ምርቶች ሙሉ ለሙሉ አገልግሎት ላይ እንዲውሉ ማድረግ አለባት ብለዋል። እነዚህን ችግሮች ለመቅረፍ ደግሞ ከማን ምን ይተበቃል የሚለው በጣም ወሳኝ ነው። ስለዚህ መንግስት እንደ መንግስት አቅጣጫ መስጠት አለበት። ለምሳሌ ምርቶች በምን መልኩ መጓጓዝ አለባቸው፣ መመሪያዎች መውጣት አለባቸው። መውጣት ብቻ አይደለም መተግበራቸውን መከታተል አለበት። አትክልትና ፍራፍሬዎች እንዴት ይጓጓዛሉ? እንዴት ነው የሚከማቹት? መሸጫ ቦታዎቻቸው ምን ይመስላሉ? የአዝርት ማከማቻ ቦታዎች ምን ይመስላሉ? በእነዚህ ላይ ክትትል ቁጥጥር ያስፈልጋል ማለት ነው። ቴክኖሎጂዎችን በማቅረብ ለምሳሌ መውቃዎችን በማቅረብ ኮምባይነር ሃርቨስተሮችን በማቅረብ መጋዘኖችን በማቅረብ ፒክስ ባግ ምንላቸው ከረጢቶች አሉ እነሱን በማቅረብ የዚህ የድህረ ምርት ብክነት ከነሳ ላይ ትልቅ አስተዋጽኦ አለው። ይህንን ሀገራዊ ችግር ለመቅረፍ ከመንግስት በተጨማሪ የግል ባለሀብቶችም መሳተፍ እንዳለባቸው በአውደ ጥናቱ ተጠቁሟል። በበጎ ፈቃደኞች የሚሰጡ ህክምናዎች የሆስፒታሉን ጫና ያቃለለ እንደሆነ የካቲት 12 አጠቃላይ ሆስፒታል ገለጸ። አብዛኞቹ በጎ ፈቃደኞች ከውጭ ሀገራት የሚመጡ ስለሆነ ለእውቀት ሽግግር ሚናቸው የጎላ መሆኑን ተነግሯል። ማህሌት አማረ ተጨማሪ አላት። ልጃቸው ተገቢውን ህክምና አግኝቶ ይድን ዘንድ ያለፉትን 3 አመታት መጠበቅ ግድ ብሏቸዋል። አሁን ግን ምስጋና ከስዊድን የመጡ በጎ ፈቃደኛ ሐኪሞችንና ህክምና ማግኘቱን ነው የህፃን ወላጆች የገለጹት። በተለይ የሚያተነፋፈስ ችግር ነበረበትና ከብዙ ጊዜ በህክምና ነው የሚያሳልፈው። ያው ከሆስፒታል በመጨረሻ ወደዚህ ወጥቶ ያው የአተነፋፈሱ ህክምና እየተከታተልን የሚገኘው ከዛም በመቀጠል የዚህን ያተነፋፈስ ችግር ደግሞ በዚህ በእናንተ በኩል የመጡት ሐኪሞች አው አግኝተናቸው ህክምናውን ሰጥተውን ዛሬ የተሻለ ደረጃ ላይ ያለው። ከዚህ በፊት እንደነዚህ ያሉ በጉሮሮና በጆሮ ላይ የሚከሰቱ በሽታዎች በሀገር ውስጥ ህክምና ለመስጠት አስቸጋሪ ስለነበሩ አቅም ያላቸው ሰዎች ከሀገር ውጭ ወጥተው ለመታከም ይገደዱ ነበር። አሁን ግን ከስዊድን በመጡ በጎ ፈቃደኛ ሐኪሞች በአመት 2 ጊዜ ህክምናው እየተሰጠ ይገኛል። እስካሁንም 200 የሚሆኑ ሰዎች ህክምናውን አግኝተዋል። መቀመጫውን በስዊድን ያደረገውና ለትርፍ ያልተቋቋመው ኢኤንቲ ፕላስ የተሰኘው ድርጅት በርካታ በጎ ፈቃደኞችን በማስተባበር በአመት 2 ጊዜ በጥቁር አንበሳና በየካቲት 12 ሆስፒታል በመገኘት ህክምና እየሰጡ ይገኛሉ። በስዊድን ኡሳላ ዩኒቨርሲቲ ስፔሻሊስት ነርስ የሆኑት ዘውዱ መላኩ ኢኤንቲ ፕላስ የተሰኘውንና ከአንገት በላይ ህክምና በጎ ፈቃደኛ የህክምና ባለሙያዎች ኃላፊ እንደነገሩን ቡድኑ ህክምና መስጠት ብቻ ሳይሆን እውቀትም ያሸጋግራል ብለዋል። ኢኤንቲ ፕላስ بنزيها متى أون لك أسرع متى كنوا زيادة سن ملالس بزي أسرع متوست بإثيوبيا است إثيوبيا ينتهي موج لأدرجو يمشلو تنهي كمنا عن ما درجان فرق زيادة النسو يراسات كوني هكمنا درجة كف ما رجع بيشلبت ما شاشال بيشلبت لأدرجو على شالات شون كنيجار عبرو سرتو وقتون منا كافلبت يزان النزان بشتوجنو زيادة من نارجو نا سكاوندرس ودولت بتو بشتينيوج أرجنال يجرو تجري لباتشون جمرنال يجرو بشتال لاتشوسوج نزي يجرو بشتال لباتشوج زي راساتشو يكالت أسرولت وينم يتيبي يجرو أكيموج يرجعلو جن ليلوج أفانسد يهونو يجرو كمناوج سيرجري سيستموج علو النسون عبرن النارجالن كمنا بدرون قاري متسارع وسيستر إيفام إهنن تجوار للفوت أسرع متات بقامت ولات كذي وديتو بيعسيمتهم سيتجبروت عندك ويترنا جرالج. The amount doesn't sound like there's a lot of patience. كمت أمبوالا بزو تكاميوتشن الناجينيلن نزين تكاميوتش أكمن بتشامي ريدلم كرتشن يلنا نوقات عندهم تكنيكال نجاروش زيل علو ليلوش بالميوتش أكافلم مهيرني من فلقو. Or another team from somewhere. But the knowledge should stay here amongst the doctors. በየካቲት 12 ሆስፒታል ከአንገት በላይ ሕክምና ስፔሻሊስት ዶክተር ካሳይ አሽሊ ከስዊድን የሚመጡት የሕክምና ባለሙያዎች ሁሌም ለእኛ እፎይታን እንደሰጡ ነው ብለዋል። ለባለሙያዎች የተለያዩ የውቀት ሽግግር በመደረጉ እኛ ራሳችንን ችለን እንድንሰራ ብዙ ድል አመቻችቶልናል። ያንንም በማድረጋችን አሁን እነሱ በማይኖሩ ጊዜ በፊት ይሰሩ ያልነበሩ የቀዶ ሕክምናዎችን አሁን መስራት በመቻላችን ህዝባችንን መርዳት ይችላልና ስለዚህ እነሱ እዚህ መምጣታቸው ዘርፈ ብዙ ነው ጥቅሙ ከዛም በተጨማሪ ደግሞ እዚህ ያልነበሩንን አንድ መሳሪያዎች ኦፕሬሽን ለመስራት የሚያስፈልጉ መሳሪያዎች ይዘውልን ስለሚመጡ ሰርተው በሚጨርሱ ጊዜ እዚሁ ተተው ስለሚሄዱ ያን በመሳሪያ በመጠቀም ህዝባችንን መርዳት ይችላል ማለት ነው እንደ ENT+ ሁሉ በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በእንደዚህ አይነቱ በጎ ፈቃድ ቢሰማሩ የብዙዎችን ጤና መመለስ እንደሚችሉ ይታመናል ዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ የኢራን የኒኩለር ፕሮግራም አሳስቦኛል አለ። ተቋሙ ይፋ ባደረገው ሪፖርት በሶስት ቦታዎች ላይ የተገኙ ያልታወቁ የዩራኒየም ቅንጣቶች አመጣጥን አስመልክቶ ከቴህራን ማብራሪያ እንዲሰጠው እየጠየቀ ነው። ኢራን በበኩሏ ተቋሙ ምርመራውን እንዲያቆም ጠይቃለች። ወንድማገኛ አበበ በዝርዝር እንደሚከተለው ያቀርባል። ሀገራት ለሰላማዊ ጥቅም እና ለማለን ብለው የሚጀምሩት የኒውክሌር ኃይል ከጊዜ ወደ ጊዜ ወደ ወታደራዊ ግብዓትነት እየተቀየረ መጥቷል። ዓለም በአየር ንብረት ለውጥ ሳቢያ ስጋት ውስጥ በገባበት በዚህ ወቅት ዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ የኢራን የኒውክሌር ፕሮግራም አሳስቦኛል ብሏል። ዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ የኢራን የኒውክሌር ፕሮግራም አስተማማኝ አይደለም ያለ ሲሆን የቴህራን ባለስልጣናትም የኒውክሌር ጣቢያዎች ውስጥ እንዳይገቡም ጠይቋል። የተባበሩት መንግስታት በበኩሉ ኢራን ከፍተኛ መጠን ያለው ዩራኒየም ክምችት እንዳላት አውቃለሁ ብሏል። የድርጅቱ ባለስልጣናትም በህዳር ወር መጨረሻ ቴህራንን እንደሚቆበኙም ይተበቃል። የተባበሩት መንግስታት የአቶሚክ ተቆጣጣሪ ድርጅትም ይፋ ባደረገው አዲስ ሪፖርት ላይ አሁን ያለው ሁኔታ ረዘም ላለ ጊዜ በቆየ መጠን ስጋትነቱ የዚያኑ ያህል ይጨምራል ብሏል። ዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ በሶስት ቦታዎች ላይ የተገኙ ያልታወቁ የዩራኒየም ቅንጣቶች አመጣጥን አስመልክቶ ከቴህራን ማብራሪያ እንዲሰጠውም እየተበቀ ነው። ኢራን በበኩሏ የዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ በጉዳዩ ላይ የሚያደርገውን ምርመራ እንዲያቆም ቢጠይቅም የተባበሩት መንግስታት ድርጅት ግን ለሁሉም የኒውክሌር እንቅስቃሴ መልስ መስጠት እንደሚያስፈልጉ ይናገራሉ። የዓለም አቀፉ አቶሚክ ተቆጣጣሪ ኃይል ራፋኤል ጌሮሲስ ግልጽና ያልተጠበቁ አደጋዎችን በመከላከል ረገድ ምንም ለውጦች አለመኖራቸው እጅግ በጣም ያሳስበናል ብለዋል። የአቶሚክ ኢነርጂ ተቆጣጣሪው ድርጅት ሐሙስ ባወጣው ሌላ ሪፖርት ላይ የኢራን የበለጸገ የዩራኒየም ክምችት በ267.2 كيلوغرام عندك أن سجل سؤال لطور مسارع كم يفلجوا زت أنا برسنت قدامه يميهونه يورانيم كم يشت بعونو جزء سلسة هولتنا تبصوص كيلوغرام سيون بعلمه أتشند ميلوتكن 5 كيلوغرام يورانيم كم يشت ينيوكلير بومبن لمسرات بقينو يلالو هنام كرم إيران أهونم ينيوكلير بومب وتشن مسرات يميسجل أكما أهونم من دالك أن سنومين نجرود إيران كايلانو من قستات جر بولت شاسرام مست ينيوكلير بروغرام لمقتات سممنت بتفت سمم كسوست أمتات بوهلاجن أمريكا سممنتون أفرسالج يهم بندين دالة إيران هايبرسونيك بالستيك ميسائلن مجنباتوان يغلص ايش سيون ميسائلو بإيران طور هايلوچ اندتسرام تغلصوال كدمص አምስት እጥፍ ፍጥነት እንዳለው የተገለጸው ይህ ሃይፐርሶኒክ ሚሳኤል በአይን ለማየትም እንደማይቻል ነው የተገለጸው